What's up, guys? እንዴት ናችሁ? ቾኪ ማውስ ነኝ። ዛሬ ደግሞ ትሬለር ሪአክሽን ነው የመጣነው ማለት ነው። ማርቨል ስፓይደርማን ሪማስተር ኦፊሻል 4K PS5 ትሬለር ነው። ብዙ ጌመሮች ያወሩበት የነበረው ነው። ፍራም ሪአክት ሰርቶታል ማለት ነው። እኔም እስካሁን አላየሁትም ሪማስተሩ። የሆነ ጌም ፕሌይ ምናምን ብለው ያወጡትን ነው ያየሁት፣ ግን ፌክ ነው እሱኛው መሰለኝ። ይኸውና ፕሌይስቴሽን ኦፊሻሉን የለቀቀው ማለት ነው። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳረሱ። አውቃለሁ እንደጠፋው፣ ያው ቢዚ ሆኜ ነው ማለት ነው። ከዚህ በኋላ አይደገምም። ዴይሊ ፖስት ነው። እንትንም ኮል ኦፍ ዲዩቲ ሞደርን ዋርፌር ሪማስተርንም ዳውንሎድ እያደረኩ ነው። 53 ጂቢ ነች። እሷን ቀጣይ ዴይሊ ፖስት ነው የምናደርጋት ማለት ነው። እሷን ላይክ፣ ሰብስክራይብ፣ ሼር ማድረጋችሁ እንዳረሱ። የኢትዮጵያ ጌሚንግ ኢንዱስትሪ አንድ እርምጃ እናራምደው። እሺ ጋይስ፣ ሌትስ ዱ ዚስ። ኦኬ PlayStation T14s. Hello? Wow, doctor. Parker. Are you good? Peter Parker and guy yarut. Bas ma Tom Holland nan ndi mi meslo hi. Hello? Parker. Just in time. Relax. Celebrate. Di demo hi betam በእድሜም ትንሽ ነገር ነው መሰለኝ። ያኛው ግብዳ ነበር አዲሱ ዶክተር ኦክቶፐስ። ይሄ ስፓይደርማን ቹ ላይ ያለው አረ ግን እኔ ገረመኝ እዚህ ልጅ መቀየራቸው ነው። ይሄ እኮ እንትን ሆም ፍሮንት የሚሰራው እኮ ነው ስፓይደርማን። ቶም ሆላንድ እንትናንም ይመስላል የሆነ በመሀል የሰራው ልጅ አሜዚንግ ስፓይደርማንም ላይ የሰራው ልጅም ይመስላል። ቶም ሆላንድ ራሱ ሄዶ ነው መሰለኝ የሰራው። ጌሞ ዘየር ነው ይሄ መሆን ያለበት። በስመ አብ ወይኔ ማርቨል ስፓይደርማን ይኸውላችሁ። እንደውም እዚህ ጋር ይሆን አይድሮ ስፓይደርማን ፒተር ፓርከር። ይህም ፒተር ፓርከር ነው ግን እንዴ መልክ እዩ። መች ይሰሩታል? በስማ ቶም ሆላንድ ኤቭሪባዲ ላይክ ሰብስክራይብ ሼር ማድረግ እንዳረሱ። ፒስ አውት ጋይስ።